سلام ጤና ይስጥልኝ ውድ የኤቢ ጌምስ ወንበት ሰዎች እንግዲህ በዛሬው ቪዲዮ ተመልሼ መጥቻለሁ አይስ ማይኒንግ የሚባለውን አፕሊኬሽን ታቁታላችሁ አብዛኞቻችሁ ማይኒንግ ያደርጋችኋላችሁ ከኔ ጋር እየሰራችሁ ያላችኋላችሁና አዲስ አፕዴት አለ እሱን አሳያችኋለሁ ጀስት እኔም ማይን ያረኩ ነው ልክ እንደናንተ ይሄው እናንተ ማይን ያረጋችሁ ነው አክቲቭ ሆናችሁ ማይን ብታረጉ አሪፍ ነው ይሄን ኮይን አሁን አዲስ አፕዴቱ ምንድነው እንግዲህ ዋሌት አድሬስ አስገቡ ብለው እዚህ ጋር ቴሌግራም አድሬስ አስገቡ ብለው ተናግረዋል ሶ አዳዲሶች ሆናችሁ መጀመሪያን ቪዲዮን ብታዩ ቀድማንቹ የመጀመሪያው ቪዲዮ ዩ ፓርት 1 እና ፓርት 2 ቪዲዮ ዲስክሪፕሽን ስር አስቀምጣላችኋለሁ እሱን ጋያችሁ በኋላ የቪዲዮ ቀጥሉት ሶ ዋሌት አድሬስ ከ ትረስት ዋሌት አመጣና ፔስት አረጋለሁ ከዛ ኮንፊርም ዋሌት አድሬስ አለኝ ኮንፊርም አረጋለሁ እዚህ ጋር አመጥቼ ማለት ነው እንምታዩት መልኩ ኮንፊርም አረኩኝ ከትረስት ዋሌት ሪሲቭ ይያምጥቼ ከዛ ኮንፊርም ምትሏን በተንከነካም በኋላ ጨረስም ማለት ነው እቺን ተነካላችሁ KYC ስቴፕ 2 ይላል ኮንቲኒው ምትሏን ነካለሁኝ ከዛ በኋላ እንዴት ነው የምታደርጉት ሚለውን ይነግረናል ኦፕን ትዊተር እና ይሄንን ሰርች አድርጉ ከዛ በኋላ ፒንድ ፖስቱ ሪፖስት ኮት አድርጉት ከዛ ዘ ኤግዛክት ቴክስት ቢሎ ይላል እቺኛውን ኮፒ እናደርጋለን አካውንታችሁን ታዘጋጃላችሁ ማለት ነው እኔም ትዊተር አካውንቴን አዘጋጅቻለሁ ሶ ቀጥታ ወደ ትዊተር እንሄዳለን ማለት ነው ከዛ በመታየት መልኩ ሰርች አረኩትኝ የሰርች ባሯን አክቼ ሰርች አረኩትኝ አይስ ብሎክቼን ብዬ እኔ አስቀምጥላችኋለሁ ሊንኩን ዲስክሪፕሽን ስር ቀጥታ ተነኩታላችሁ ከፈለጋችሁ ወደ ትዊተር ወስዳችኋል ማለት ነው ከዛ እዚህ ጋር ፒንድ ይሆነው ፈልጉ ብሏል ይሄው ፒንድ ይሆነው ይሄ ነው ሶ ምን እናረጋለን እቺኛውን እንደምናየው ላሳያችሁ እዚህ ጋር እቺን ነካል ኮት ምትለዋን ነካሁኝ ከዛ አደ ኮሜንት የሚለው ቦታ ላይ ምን እናረጋለን ጫን እንልና ፔስት አረጋለሁ ኮፒ አረግናተም ማለት ነው ሪፖስት ምትለዋን እነካለሁ ማለት ነው ከዛ ዩር ፖስት ወስ ሴንት አለ ጨረሰን 5 ሰከንድ በፊት የፖስትኩት ግን ፖስት ልክ እንደዚህ ሼር ምልክቷን ነካና ኮፒ ሊንክ አረጋታለሁ ያው ኮፒ ቱ ክሊፕ ቦርድ አለ በዚህ አይነት መልኩ ኮፒ ሊንክ ካረግነው በኋላ ኮንቲኒው ምትሏን ተነካላችሁ ኮፒ አረግነው ሊንክ እዚህ ጋር መጥተን ፔስት እናረጋለን ቬሪፋይ ምትሏን በተን እነካለን ከዛ ኮንፊርም እናረጋለን ማለትን ኮንግራቹሌሽንስ አለ ከዚህ በኋላ ሁለት ስቴፕ ሄድን ማለት ነው አንደኛ ሰው መሆናችን አረጋግጠናል ሁለተኛ ደግሞ ቬሪፋይ አረጋግጠን እዚህ ጋር በተኖቹን ተነቋቸው እና በቀስት ብታዩቸው ስቴኪንግ ምትሏን ነክታችሁ ሞር ለማሳደግ የማይኒንግ ፍጥነታችሁ ምን ታረጋላችሁ እዚህ ጋር 100% እና 5 ታርጋችሁ እንደ ምርጫችሁ እስከ 141 አይስ ቶከን በሰዓት ማብረት ይችላል 250% እጥፍ እንግዲህ ማብረት አቅም ይኖራል እቺን ራይት አርጋችሁ ከታች ብቻ እንደምንም ፕሪስቴኪንግ ነው ምትሏን መንካት ይችላልላችሁ በተቃለ መልኩ ይሄ ነው አፕዴት ወይን መስራት ይችላልላችሁ ማለት ነው የዛሬ ቪዲዮ እንዴት መስላል ከተመቻችሁ ላይክ አድርጉ እንዲመረድሶች ሰብስክራይብ አርጋችሁ ረቡታ መንካት በፍጹም እንዳትረሱ በቀጣይ ባሪፍና በመረጥ ቪዲዮስ ከምንገናኝ ድረስ ሰላም ነው ቸር ዘምቱ ይመቻችሁ